ፋሚሊ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ተመልሰን በሪአክሽን ቪዲዮ ከፊሎዬ ጋር መጥተናል። ዛሬ እንግዲህ ከትላንትናና ከትላንት ወዲያ የተፈጠረውን ነገር በአውሮፓ ውስጥ ይዤላችሁ ቀርብ ያለው አንድ ሪአክሽን ቪዲዮ ነው የምንሰራውላችሁ። አብረን የምናየው ይሆናል። ወይ ወይ ፈታ እና ከትላንትናና ከትላንትና ወዲያ በጣም አውሮፓ ውስጥ በጣም በጣም አውሎ ነፋስ ተፈጥሮ ነበረ እና አንዳንድ ቦታዎች የማይሆኑ ነገር ተፈጥሯል እና እሱን ያው በብዛት ሰዎች ከሚለቁልን ቪዲዮዎች አንጻር የምናየው የምንመለከት ይሆናል እና ያው ከዚህም በኋላ ለሚፈጠሩት ነገሮች እንግዲህ ሁላችንም እግዚአብሔር ይጠብቀን። እስኪ ወደ ቪዲዮ እንሂድ። ምንም እንደተፈጠረ ያው ደስ የማይል ነገር የተፈጠረው ግን ወይ ወደ ቪዲዮ እንግዲህ አብራችሁን ተመልከቱ። ያው ደስም ባይልም ግን እንግዲህ ትንሽ ነገር እንማርበታለን ብዬ አስባለሁ፣ በራሴ አስተሳሰብ ማለት ነው። እሱን እያየን እናወራበታለን። እንግዲህ እዚህ ጋር እንደምትመለከቱት ከመሬቱ ነው ያነሳው። እኔ መሬቱ ከስሞን ይሁን የተሰራ ራሱ እስክል ድረስ ማለት ነው እና ላዩ ላይ የተጻፈ ያው ኒደርላንድ ነው እንደዚህ የተፈጠረው እና በጣም የሚገርም ነገር ነው። ማለት ዛፉን ይህን የሚያዘለ ዛው ሁለት ዛፍ ነው እንግዲህ እንደምትመለከቱት፣ ካጠገብ እና ካጠገብ በጣም ብዙ እንትኖች ያሉት ነው እና ይህን ያህል ነው ንፋሱ። በጣም የሚያስፈራ ነበር። አሁን ራሱ ትንሽ ዛፎቹ ከፊት ለፊቴ ይንቀሳቀሳሉ እና ይህንን ባየው ቁጥር ወይ ደግሞ የተለያዩ ሰዎች ቲክታክ ላይ የሚለቁት ቪዲዮ ስመለከት እንዴ ካጠገብ ያለው ዛፍ ይወድቃል ምናምን እያልኩ ራሱ አንዳንዴ ያስባለሁ እና እውነት ለመናገር በጣም ነው የሚከብደው። አስቡት እንግዲህ ከመሬት ያን ነገር ከፈነቀለው። ላይፍ እንደዚህ ናት፣ አናውቅም እንግዲህ መቼ በምን ሁኔታ ሁላችንም እንደምንገኝና እስኪ ቪዲዮን እያየን ለማንኛውም እኔ የተሰማኝን ነገር በዚች ሁለት ቀን ውስጥ ያየሁትን ነገር እናወራበታለን ማለት ነው። እዚህ ጋር አንድ ነገር መናገር ፈልጋለሁ። እኔ ራሱ ትላንትና ወጥቼ ነበር ከፊሎ ጋር አውቃለሁ። በእርግጥ እንዳት ማለት ተጠንቀቁ ተብሏል፣ ግን መውጣት ስለነበረብኝ ወጥቼ ነበር እና እየሄድን ማለት ጋሪውን እየገፋው እየሄድን በጣም ኃይለኛ ነፋስ ነው እና የሆነ ሰዓት ላይ ቆምኩ። በቃ መሄድ ሲያቅተኝ ቆምኩ እና እቺን ሴትዮ ሳይ የራሴ ነገር ትዝ ይለኛል፣ ያጋጠመኝ ነገር እና እንደምንም ብዬ በእርግጥ ደርሻለሁ ግን በቃ በጣም ነው የሚከብደው። ማለት እንደምታስቡት አይደለም። ምናልባት እኛ ቤት ቁጭ ብለን ምናምን እንደዚህ ስናይ ወይ ቀልድ ሊመስል ይችላል፣ ግን የእውነት አየር የእውነት አውሎ ንፋሱ በጣም የሚከብድ ነበር እና ይህን ጋሪ ሳየው ልቤ በጣም ነው በቃ የተንሰፈሰፈው። እንዲህ ፊሎ ብትሆንስ በቃ የሆነ እኔስ በሆንስ ብላችሁ ስታስቡ ይበልጥ ልባችሁ ይንሰፈሰፋል እና በዛ ላይ ደግሞ ጋሪ ውስጥ እንግዲህ ሁላችን እንደምናውቀው ልጅ ይኖራል ወይ አንዳንዶቹ ደግሞ የአቃም ሊጠቀሙበት ይችላሉ እና በጣም ደንግጬ ነበር። ግን ውስጡ ያለው ልጅ ነው አይደለም ብላችሁ እዚህ ጋር እስኪ አስቡ እናንተ ምን ይመስላችኋል? ሴትዮዋን እዚህ ጋር ያደረገች ያለችው ነገር እኔ ልጅ ነበር የመሰለኝ እና ይህን ያህል እንዴት እኔ በሆን ጋሪውን ልጁን አቅፌ ወይ እኔ በሆን ልጁን አቅፌ ጋሪውን እተዋለሁ ብዬ ነበር ያሰብኩት። ግን እስኪ አብረን እንመልከት፣ ልጅ ነው ውስጥ ያለው ወይስ ልጁ የት ነው ጋሪ ውስጥ መሆን የነበረበት ልጅ የት ነው ብለን እስኪ አብረን እንመልከታለን። እኔ ስለደነገጥኩበት ነው መጀመሪያ ላይ መጨረሻውን ሳላይ ማለት ነው። እና እዚህ ጋር አቁሜላችኋለሁ። እንግዲህ ልጁ ኦልሬዲ ከጋሪው ወጥቶ አባትዬ አቅፎታል እና ቀን ያሰብኩት ወይኔ ልጁ ጋሪ ውስጥ እንደዛ ሆኖ እንዴት ጋሪውን ትይዛለች ብዬ ለእኔ ተንሰፈሰፍኩ በጣም ማለት ነው። ከዛ ለካ ሰውየው ሌላ ሰው መጥቶ ሲያገዛት ልጁ ኦልሬዲ ወጥቷል እና በጣም ነው ልብ ያለው እና በቃ በጣም ነው የሚከብደው። በጣም እውነት ሌላ ነገር እንትን ቢል ይሻላል። እንደዚህ አይነት ቪዲዮ ማለት እንደዚህ አይነት ነገር ከሚያጋጥማችሁ ከልጅ ጋር ምናምን የተነካካ ነገር በጣም ነው የሚያሳዝነው። እና በዚሁ አጋጣሚ ደግሞ አንድ እርጉዝ ከልጇ ጋር ዛፍ ወር እንትን ብሎባት ተገልብጦባት ህይወቷ አልፏል እና በጣም የሚያሳዝን ነገር ነው የምንሰማው በአሁኑ ሰዓት ያለው ዜና።
ብዙ ሰዎች ያው አርፈዋል ግን ብቻ በቃ አላቅም እንጃ ብቻ ምን እንደሚሰማችሁ እናንተ ኮሜንት ላይ ብታገዙኝ ደስ ይለኛል እኔ የተሰማኝን ያው ለእናንተም ለማውጣት ስለፈለኩ ነውና በዛ ደግሞ ሁላችንም እንደዚህ መልእክት ስንሰማ በሶ በውጭ እንትን ውስጥ ያለን ሰዎች ሀገር ውስጥ ያለን ሰዎች እንደዚህ አይነት ስላሉ ንፋስ ምናምን ነገር በቃ በተፈጥሯዊ ነገር የሚመጡት ነገሮችን ስንሰማ የእውነት ብንጠነቀቅ መጠንቀቅ አይቻልም። በእርግጥ እውነት ለመናገር ቀኑ ሲደርስ ሁሉም ሰው ያልፋል፣ ግን እንዲሁም ቤታችን ቁጭ ብለን ራሱ ሊደረመስ ይችላል። ቤቶች በብዛት የተገነጣጠሉ አሉ፣ ጣራዎች የተገነጣጠሉ አሉ፣ ፎቆች ሲንቀጠቀጡ ነበር ምናምን በቪዲዮ አብረን የምንመለከተው ይሆናል። ግን በቃ ባለን መጠን ብቻ ራሳችንን እንግዲህ እንጠብቅ ማለት ነው። በዚህ ሰዓት ወይ አትውጡ ከተባለ ለመውጣት ምናምን እንደዛ ማድረግ ይቻላል እንጂ ብቻ በጣም የሚከብድ ነገር ነው በአሁኑ ሰዓት የሚፈጠር ያለው ነገር። ብቻ ሁላችሁንም እግዚአብሔር ባላችሁበት ይጠብቃችሁ። እውነት ባላችሁበት ይጠብቃችሁ። አብሶ ልጆች ወይ እስኪ የሚቀጥለው ቪዲዮ ደግሞ አብረን እንመለከት። የመሬት ላይ ያለው እንዳለ አየር ላይ ነው የሚወስደው በቃ ኦማይጋድ እኔ ራሱ ትላንትና ቁጭ ብዬ ሳይ ነበር ዝም ብሎ አየር ላይ ፌስታል ወረቀት ምናምን እንደዚህ ሲሽከረከር። በዛ ላይ ዝናብ እየዘነበ ነበር በአጋጣሚ እና ዝናቡ ራሱ የሚዘንበው ኖርማል እንደዚህ ከላይ ወደታች አይደለም፣ እንደ እንትን ነገር ነው የሚሽከረከረው። ብቻ ግርም ነው ያለኝ በቃ እኔ ራሱ እና የእውነት ያው እኛ እዚህ ሁላችንም በያለንበት ቦታ ስለሆነ የራሳችን ነው የምናየው እንጂ ደግሞ የሌሎቹ እንደዚህ በዚሁ አጋጣሚ አሁን አብረን የምናየው ቪዲዮ ደግሞ የሌሎቹ ደግሞ ምን አይነት ሁኔታ ውስጥ እንደነበሩ ምን አይነት ነገር እየተፈጠረ እንደነበር ስናይ በስመ አብ ወወልድ ወመንፈስ ቅዱስ፣ ለካ እኔ ጋ ያለው ይሻል ነበር ተመስገን ጌቴ ነው የምንለው። እና እውነት ለመናገር እንደውም እኛ ጋር ምንም አልሆ ንፋስ እኛ የምኖርበት ሰፈር ምንም አልሆ ንፋስ አልነበረም ማለት ይቻላል። ከዚህ አንጻር ስናየው ተመስገን ማለት ነው የሚቻለው። እና ሁላችንም ደግሞ ያው ቤታችንም ስላተረፈልን ስለጠበቀልን ሁላችንም ባለንበትም ተመስገን ማለት ይሻላል። እና ግን እዚህ ጋር ቆሞ የሚቀርጹትን ሰዎች ያላቸው ድፍረት ራሱ ሳላደንቅ አላልፍም። እውነት ለመናገር ሰው እግር ያውጪኝ ብሎ ነፍሱን ለማትረፍ ይሯሯጣል ወይ የሆነ ቦታ ይዛል፣ እነሱ ካሜራ ይዘው ወይ እነሱ ምንም አልሆኑም ወይ ያሉበት ቦታ የት እንደሆነ ባይታወቅም ብቻ ያን ነገር ራሱ የማድረግ ኃይላቸው ራሱ አድንቄዋለሁ። ኦኬ ልጅቷ ትክክል ያደረገች ይመስለኛል። እንደዚህ አይነት ነገር ማለት ስንሄድ አንዳንዴ እግራችን ራሱ ይጋጫል አይደለም አውሎ ንፋስ ተጨምሮበት እና ቁጭ ነው ያለችው በቃ መሬት። እኔም በሷ ቦታ ብሆን ቁጭ ነው የምለው፣ ምክንያቱም ከመሬት ካሳፈፈ ከመሬት ካነሳኝ እንግዲህ ያንሳኝ እንጂ ከመሬት ማለት መሬት ላይ ቁጭ ካላችሁ እንኳን አሪፍ ነው ብዬ አስባለሁ። እንደዚህ አይደለም ወይ ሆነ ነገር መያዝ ወይ መሬት ላይ ቁጭ ማለት ነው የሚመከረው ይመስለኛል። ከተሳሳትኩ አርሙኝ ኮሜንት ላይ፣ ግን እንደዛ ነው። እና ምክንያቱም ብዙ ቪዲዮ አሉ እንደዚህ ቆመው እየሄዱ ምናምን፣ አንዴ ካንደባለለ መመለሻ የለም። አንዴ ከተንከባለልክ ወይ ከወደክ ወይ አንደባለላል ወይ የሆነ ነገር ከሳፍክ በቃ እግር ከተቆላለፈ ይዞክ ነው የሚሄደው። ከሆነ ነገር ጋር አጋጭቶ ምናምን ራሱ የተለያየ አደጋ ሊፈጠር ይችላል። እና እሷ በስነ ስርዓት ነው ቁጢጥ ብላ እንደዚህ ቁጭ ያለች እና አሪፍ ነው። እኛ ድሮ ትምህርት ቤት ስንቀጣ ቁጭ በሉና ጆሯችሁን ያዝን እንደምንባለው እንደዛ ነው ያደረገችው ይመስለው። ግን አንድ ደግሞ አለች እየሳቀች የምትሄድ እንግዲህ አሁን በሳት ያስቃል። እኔ አያስቅም፣ እኔ አያስቀኝም። እውነት አንዳንዶች ሊያስቃችሁ ይችላል። እኔም አንዳንድ ቦታ ያሳቀኝ ቦታ አለ እውነት ለመናገር። ግን እንዴ እናት እንደዚህ ተቸግራ መሬት ላይ እስክትቀመጥ ድረስ ያችኛ ደግሞ እየሳቀች ትመለሳለች። እንግዲህ ያደርግ እንዳት ዋናው ምንም አለመሆኗ ነው። ግን አንዳንዴ የሳቅነው ነገር ሊያስለቀስንም ይችላል አይደለ? እና ያው በእንደዚህ ነገር ይከብዳል ብቻ ግን ምንም ማድረግ አይቻልም። እናንተ እንዴት ነው እያያችሁ ይህን ቪዲዮ ትስቃላችሁ ወይስ ምንድን ነው የሚሰማችሁ ውስጣችሁ? እኔ ይህ ቪዲዮ እኔ እንጃ እንደምላችሁ አላውቅም። በቃ የመጨረሻ ልቤን የሰበረው ቪዲዮ ነው የመጨረሻ ማለት ነው። ምክንያቱም እኔ እንጃ ካጠገቧ ያለችው ትልቋ ናት እናትየው ይመስለኛል። በዚህ በኩል ያለች ደግሞ ምናልባት የመጀመሪያ ልጇ ትሆናለች፣ ጋሪ ያለች ደግሞ ሁለተኛ ልጇ ልትሆን ትችላለች፣ ወይ ደግሞ ጓደኛውም ትሆን ትችላለች። ምክንያቱም በጣም ትልቅ ናት፣ ሁለቱም ትልቅ ናቸው ይመስለኛል። ግን በጣም የሚያሳዝነኝ ወይ በስመ አብ አንጀት ነው የሚበለው። እውነት እናቶች አትዩት አትዩት፣ ሌሎቹ ዩት ሲንግሎች ራን ዩት። ግን ኒንጃ ብቻ በጣም ነው የሚከብደው። እስኪ አብረን እንመልከት።
ከሰማችሁ ቀራጫ ስትስክ ከሰማችሁ ማለት ነው የሆነ እንትን ነው የሚመጣው የሆነ ካጠገባችሁ ብትሆን እኔ እንጂ አላውቅም ከአውሎ ነፋሱ ይልቅ የኔ ምት የሚያማት ይመስለኛል ሳስበው ማለት በዚህ ነገር አሁን አይሳቅም እያ ኦ ማይ ጋድ እየቀረጠች ትስቃለች እንዴት እንደዚህ ደረገ እውነት እንዴት እንደዚህ ደረጋል ሰዎች ሄዶ ወይም መርዳት ኦኬ በእርግጥ ምናልባት ሰው የራሱ ነው ተሳልፎ እንትን ላይል ይችላል ግን ቆሞ ከመቅረት የሆነ ነገር ቢደረግ ወይ ባትስቅ ለምንድም ስቀው ምንድም ነው የሚያስቀው ማርያም ልጁ እኮ አሁን እስከ መገልበጥ ድረስ ነው የደረሰው አሁን እዚህ ጋር ምንድም የሚያስቀው ዊኒ ማርያም ልጅቷ እንጃ ከብዳል ግን እንደዚህ አይነት ሰው ሊናቸው ምን አይነት እንደሆነች እግዚአብሔር ይወቅ በራሳቸው ሲመጣ ደግሞ ወጥፎ ሆኖ ነው የሚመጣው ብቻ እግዚአብሔር ያድናችሁ ከነዚህ ነገር ኦ ማይ ጋድ That's so bad. You just say, oh my god, it's so bad. Does he bala? Could you make a crush? Oh my god, it's so bad. በጣም ያቃጠለኝ ቪዲዮ ይሄ ቪዲዮ ነው እንዴ ተመናገር በጣም ነው የተናደድኩት ኮሜንት ላይ ራሱ ገብታችሁ ብታዩት በቃ የመጨረሻ የተናደዱት በልጅቷ ነው እንዴት ስቂያለሽ እንደዚህ ነገር ላይ ምን ነው የሚያስቀው እንዴ ተመናገር አሁን እቺ ልጅ ላትወልድ ትችላለች ወይ አላቅም ምን አይነት ሲቹዌሽን ውስጥ እንዳለሽ ግን እንዴ አረ በጣም አይሳቅም እውነት እንደዚህ ነገር ላይ አይሳቅም ይሄ ግፍ ነው እና በጣም ነው ብቻ የሚያናደው እኔ ተቃጠልኩ ነው ይሄንም ባላ የሆነ ያልኩት ወይ ለእናንተም ባላ ሳያችሁ እና ብቻ ባጭሩ ቪዲዮ የሚመስል ነበረ እና ከዚህ ምንድነው የተማርኩት ወይ ደግሞ ያየሁት ብል እውነት ለመናገር እንደዚህ አይነት ነገር በብዛት የሚፈጠረው የውጭ ዓለማቶች ናቸው አውሮፓ ምናምን ያሉት ሰዎች ላይ ሳይሆን ሀገራት ላይ ነው የሚፈጠረውና አይታወቅም ህይወት በምን ሰከን በምን አይነት ሁኔታ እንደምታልፍ አይታወቅምና እኛ ሰዎች የራሳችን አይደለንም ገባችዋ ምክንያቱም አንዳንዴ ሰዎች የሰው ነፍስ ራሱ አሁን እኛ ሀገር ስትመለከቱ የሰው ነፍስ ራሱ ለማጥፋት የምንሄድ ሰዎች ነን እና እንኳን እኛ የሰው ነፍስ እግዚአብሔር የፈጠራትን ክብሩ የሰው ነፍስ ልናጠፋ ይቅርና አውሎ ነፋስ የእኛን ነፍስ ያጠፋል የምን አውሎ ነፋስ አንድ ስንጥር ትበቃላለች የእኛን ነፍስ ለማጥፋት ማለት ነው ገባችኋ እቺ ዛፍ ትበቃለች ወይ አናቅም ብቻ በምን አይነት ሁኔታ የእኛ ህይወት እንደሚያልፍ እና እኛ በጣም የበታችንን ማለት እኛ ከምንም ከማንም ነፍስ አንበልጥም እንኳን ከነፍስ ይሄው ያታየን ከቁሳቁስ ከእንስሳ ከተፈጥሯዊ ነገሮች ራሱ አንበልጥም እና የሰው ነፍስ በጣም እንድናከብር ወይ ደግሞ የሰው ነፍስ ምን ያህል ዋጋ እንዳለው እምናይበት ቪዲዮ ነው ብዬ ወይ እምንማርበት ወይ ደግሞ አላቅም ብቻ እግዚአብሔር ለኛ የሆነ ነገር ብቻ መልእክት እንደምንወስዱላችሁንም ተስፋ አደርጋለሁ ከዚህ ቪዲዮ ላይ ማለት ዝም ብሎ አይቶ ማለፍ ሳይሆን ተፈጠረ ብሎ ማለፍ ሳይሆን በቃ ከዚህ ቪዲዮ ላችንም ምንድነው የምንማረው ነው ወይ ደግሞ እኔ ምንድነው የተማርኩት ወይ ምንድነው ያየሁት ነው ገባችኋ በቃ እኔ አሁን የተማርኩት ወይ ደግሞ ያየሁት የተማርኩት ስላችሁ በቃ ዋው ነው የምትሉት ዋው በዚህም ሰከን በዚህም አቅጣቢያ ነፍሳችን ሊጠፋ ይችላል ገባችኋ እኛ የምናስበው ምንድነው በቃ እኛ ግዙፎች ነን እኛ የሰው ፍጡር ሁሉን ነገር ማድረግ እንችላለን ብለን ነው የምናስበው ከዛም አልፎ ተርፎ የሰው ልጅ እንጎዳለን ብለን ነው የምናስበው ግን እኛ ማናስባቸው ነገሮች ደግሞ እንደዚህ አይነት ነገሮች የተፈጠራዊ ነገሮች ደግሞ እኛን በትንሽ ነገር እንደዚያ አሳፋን ካንድ ነገር ጋር ቢተክለን ነፍሳችን ልጠፋ ትችላለች አታውቅም የጠፉም ስላሉ ማለት ነው እና ቻላቅ እናንተ ምንድነው የተሰማችሁ ይሄን ቪዲዮ ስታዩ የተማራችሁበትስ ነገር ምንድነው ኮሜንት ላይ ብትጽፉልኝ ደስ ይለኛል ብቻ ሁላችሁም እግዚአብሔር ባላችሁበት ቦታ ይጠብቃችሁ ሌላ ምንም ይባል ነገር የለም እራሳችሁን ጠብቁ በተቻላችሁ አቅም ከኛ ማልፎ ተርፎ ደግሞ የፈጠረን አምላክ ሁላችንም ነፍሳችንን ይጠብቅልን እና ማማቴን ራሷ አሳምርልኝ የሚባለው በዚህ ቪዲዮ ማረጋገጫ ይሆናል ብዬ አስባለሁ የሞትም ማማር አለው ለካ ነው የሚያስብለው ይሄን ቪዲዮ ስታዩ ማለት ነው እና ያ ቼን እንዳጋራችሁን የመጣሁት በጣም ያው እውነት የተሰማኝ ነገር ነው ይሄ ነገር ማለት ነው እንደቀላሉ የምናልፈው ሳይሆን ብዙ ትምህርት የምንወስድባቸው ነገሮች አሉ በዚህ ምድር ላይ የሚፈጠሩ ነገሮች ላይ ማለት ነው እና ያ በቃ ይሄን ለማለት ነው የመጣሁት ከተመቻችሁ እንግዲህ በላይ ካሳውቁኝ ኮሜንት ላይ ማሳባችሁን አሳውቁኝ እንግዲህ በሚቀጥለው ቪዲዮ ደግሞ አላቅም ዶ በሰላም ያገናኘን በሰላም ነገር ደግሞ ያገናኘን ይሄው ከትላንትናና ከትላንት ወደ የተፈጠረው ነገር ስለሆነ ንጂላችሁ የመጣሁት በትኩሱ ማለት ነው እና በሚቀጥለው ደግሞ ደስ የሚል ነገር እንደው የሆነ ወይ የሆነ ነገር ጥሩ ነገር ያሰማን አይደለም
ጥሩ ነገር ያሰማን፣ ጥሩ ነገር ያሳየን። ያው በኔክስት ቪዲዮ እስክንገናኝ ድረስ ወዳችኋለሁ። ፒስ አውት እያልኩ ሰናበታችኋለሁ። እግዚአብሔር ሁላችሁንም ባላችሁበት እቅፍ ድግፍ አድርጎ ይጠብቃችሁ።